ይህንን ውሃ ዘውትሮ የሚጠጣ ሰው ከሚያገኛቸው ብዙ ጥቅሞች ውስጥ ትንሹ ልንገራችሁ። የስኳር መጠኑን ያስተካክልለታል። የደም ግፊትም እንዳያጠቃው ይረዳዋል። የልብ ችግር እንዲሁም ስትሮክ እንዳይዘን ይረዳናል። የጸጉር መሰባበር ካለብን፣ የጸጉር መርገፍ፣ ለተለያዩ ለቆዳ ችግሮች፣ ለሴት በተለይ ደግሞ ለማህፀን ችግር፣ ለሆርሞን መዛባት፣ ለማህፀን መድረቅ፣ ለተለያዩ ነገሮች በጣም ይጠቅመዋል ማለት ነው። ሰላም ጤና ይስጥልኝ ውድ የዩቱብ ቤተሰቦቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በአማርኛ ባሚያ፣ በእንግሊዘኛ ደግሞ ኦክራ ወይም ሌዲ ፊንገር የሚባለውን የአትክልት አይነት በሀገራችን ውስጥ በጋምቤላ እና በመተማ በስፋት የሚመረተው ይህ በጣም ቆንጆ የሆነ የአትክልት አይነት ነው። አዘገጃጀቱ እና እንዲሁ ጥቅሙን የት አድርገን መጠቀም እንዳለብን እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። ይህ የምትመለከቱት አትክልት ባሚያ ይባላል። በጣም ከቤታችን ውስጥ ባይጠፋ የሚመረጥ ብዙ የተለያዩ ጥቅሞች አሉት። ለፊት ማስክ፣ ለጸጉር ማስክ እንዲሁም በመጠጥ መልክ፣ በምግብ መልክ የሚዘጋጅ የአትክልት አይነት። አሁን ደግሞ በሀገራችን ላይ በጣም ብዙ ቦታ ይገኛል። ሱፐር ማርኬቶች፣ አትክልት ተራ፣ የተለያዩ ሱቆች ውስጥ የአትክልት መሸጫ ቦታዎች ላይ ኦክራ በደንብ እየተሸጠ ይገኛል። ስለዚህ ለምትፈልጉ ሰዎች እንደ ድሮ ኦክራ አትቸገሩም፣ ብዙ ቦታ ይገኛል። ወደ አዘገጃጀቱ ስንሄድ በየጊዜው ኦክራ የምንጠቀም ከሆነ መብዛት አይጠበቅበትም። 5 የኦክራ ጣቶች ልበል፣ እነሱ ይበቁናል። አሁን እዚህ ላይ እንደ ቪዲዮ ላይ እንደምትመለከቱት አሁን እኔ ለምሰራው ነገር የሚያስፈልገኝ 5 የኦክራ ፍሬዎች ናቸው። 5 የኦክራ ዘለላዎች ናቸው የሚያስፈልገን። በመጀመሪያ በደንብ ሙልጭ አድርገን እናጥበዋለን። እኔ ብዙ ጊዜ አትክልት ለማጠብ የምጠቀመው ቤኪንግ ሶዳ ነው። ጥሬውን ስለሆነ የምጠቀመው እሳት ስለማይመታው በደንብ መታጠብ አለበት ማንኛውም አትክልት። ስለዚህ እንዲህ አድርጌ ሙልጭ አድርጌ አጥበዋለሁ ማለት ነው። ይህንን የባሚያ ወይም የኦክራ ውሃ ለማዘጋጀት 5 እነዚህን ይመስላሉ ያዘጋጀዋቸው ኦክራዎች። እነሱን በስላይስ መልክ ጫፋቸውን ሳንጨምር እየከተፍን እንደዚህ እያደረግን በስሱ እንከትፋለን ማለት ነው። ኢትዮጵያ ውስጥ ብዙ ሰው ባሚያን አያውቀውም፣ እንዴት እንደሆነ አላውቅም። ግን መጀመሪያ እንዲያውም ለዓለም አበረከቱ ከሚባሉ አገሮች ውስጥ አንደኛ ኢትዮጵያ ነች። ከዛ ኤርትራ፣ ከዛ ሱዳን፣ ምስራቅ ሱዳን አካባቢ ነው መጀመሪያ ኦክራ ታይ የተገኘ የሚባለው። ከዛ በኋላ ነው ወደ አሜሪካ፣ ወደ ህንድ፣ ወደ ናይጄሪያ፣ ግብጽ፣ ሁሉም ቦታ መተከልና መስፋፋት የጀመረው እንጂ መጀመሪያ እኛው የኛው ሀገር አገር በቀል ነበር ኦክራ። ባሚያ በውስጡ ቫይታሚን ኤ፣ ሲ እና ኬ የያዘ ሲሆን እንዲሁም ደግሞ ማግኒዥየም እና ፎሌት ኤንድ ፖታሽየም በውስጡ ይገኛል። እንደምታውቁትም ቫይታሚን ኤ ለአይን ይጠቅማል። ቫይታሚን ሲ ደግሞ የአፍንጫ ሲስተማችንን ለማስተካከል ይረዳናል። እንዲሁም ቫይታሚን ኬ ደግሞ የአጥንት ጥንካሬ ለአጥንታችን እንዲጠነክር ይረዳናል ማለት ነው። ስለዚህ ይህንን ውሃ በመጠጣታችን እነዚህን ቫይታሚኖች ከዚህ ውሃ እናገኛለን ማለት ነው። ይህንን ይመስላል የከተፍነው። እንዲህ ከከተፍነው በኋላ ይህንን ብርጭቋችን ውስጥ እንጨምረዋለን ወይም ክዳን ባለ እቃ ውስጥ እንጨምረዋለን ማለት ነው። ኦክራ በመጀመሪያ የሚጠቅመን ለምንድን ነው? ለአፈጫጭ ሲስተም ያስተካክልናል። አንጀታችንን በደንብ ያፍታታልንና ምግብ በደንብ የበላነው ምግብ እንዲሸራሸር ያደርግልናል። በሁለተኛ ደግሞ ምንድን ነው? ክብደት ለመቀነስ ይረዳናል። በጣም አነስተኛ ካሎሪ ስላለ ኦክራ ኦክራን በመጠጣታችን ምንም የምናገኘው የክብደት መጨመር የለም። ክብደታችን እንዲያውም ይቀንሳል። ለልብ በጣም ቆንጆ ነው።
ልባችን ጤናማ እንዲሆን ይረዳናል። በተለይ ሳይንቲስቶች እንደሚሉት ከሆነ ኦክራ ፔሲቲን የተባለ ፋይበር ስለያዘ የኮሌስትሮል መጠናችንን ዝቅ በማድረግ ጤናማ ልብ እንዲኖረን ያደርግልናል ማለት ነው። ከትፈን ያዘጋጀነው ኦክራ ላይ ውሃን ጨምርበታለን። መጠኑን እያየን አንድ ብርጭቆ ወይም ከዛ ትንሽ ከፍ ያለ ውሃን ጨምርበታለን። የምንጨምረው ውሃ የፈላ ወይም የሞቀ ውሃ ነው የምንጨምረው፣ በደንብ አብላልቶት እንዲያድር ማለት ነው። የምናዘጋጀው ማታ ከመተኛታችን በፊት ነው። ከዛ ጠዋት በባዶ ሆዳችን ለመጠጣት እንዲመቸን ማለት ነው። ባሚያ ለስኳር ታማሚ ሰዎች በጣም ቆንጆ ነው። የኢንሱሊን ሴንሲቲቪቲን ይቀንሳል ይባላል፣ ግን መድኃኒት የምትወስዱ ሰዎች መጠንቀቅ እና ቼክ ማድረግ አለባቸው። መድኃኒት ለማያችሁ ሰዎች ግን ተመራጭ ነው ይባላል። ሌላኛው የኦክራ ጥቅም ደግሞ የአጥንት ጥንካሬ ይሰጠናል። ቅድም እንደነገርኳችሁ ቫይታሚን ኬ በውስጡ ስላለ በአጠቃላይ ለአጥንት ጥንካሬ ይጠቅማል። ከዛ ደግሞ ለቆዳ በጣም አሪፍ ነው። ቆዳ ስቲም ሴላችንን በማደስ ቆንጆ ቆዳ እንዲኖረን ያደርጋል። ከዛ ደግሞ በጣም ቆንጆ ጸጉር እንዲኖረን፣ ለስላሳ እና ረጅም ጸጉር እንዲኖረን ያደርግልናል። ኖርማሊ ግን ኦክራ በዋነኝነት የሚወጣ ምንድን ናቹራል ዲቶክሲፋየር ነው። ሰውነታችን ውስጥ አላስፈላጊ የሆኑ ዌስቶችን ሙልጭ አድርጎ ያወጣልናል ማለት ነው። ዘፍዝፈን ያሳደርነው ባሚያ ይህን ይመስላል። ባሚያ በምዘፈዝፉበት ጊዜ መጀመሪያ ፍሬዎቹ ከላይ ነው ያያችኋቸው። አሁን ግን በደንብ ዝፍዝፍ ብሎ ሲያድር እና በጣም ጠቃሚ ነገሮች ሲወጡ ባሚያው ከስር ይሆንና ውሃው ከላይ ይሆናል ማለት ነው። በዚህ ብቻ ለመጠጣት ዝግጁ እንደሆነ ባሚያው ያስታውቃል ማለት ነው። አሁን ዘፍዝፈን ያሳደርነው ባሚያ ይህን ይመስላል። ይሄ ባሚያ ስትከፍቱት ማለት ስታዩት ውስጡ ወፍራም ነገር ነው ያለው፣ እንደ ተልባ የሚዝለቀለቅ ነው። በቃ ጄሊ ነገር ነው። ትንሽ ከፈሰሰባችሁ ገደል ነው የሚገባው። ሙሉ ለሙሉ ተያይዞ ነው ፈሶ የሚያልቀው። ያዘጋጀነውን ውሃ በብርጭቆ እናደርገዋለን። እሱም ለመጠጣት እንዲመቸን ብቻ ነው። እንዲሁ ከተመቸን መውሰድ እንችላለን። እንዲሁ ፍሬውንም መጠጣት ከፈልጋችሁ መጨመር ትችላላችሁ፣ ግን ውሃው በጣም በቂ ነው። ጣዕሙም ደስ ይላል። ምንም ማጣፈጫ አያስፈልገውም። ይህንን በባዶ ሆዳችን ጧት ጧት እንጠጣለን ማለት ነው። መብላት ከፈለጋችሁ ከታች ያለውን ፍሬ መብላት ትችላላችሁ፣ ግን ውሃው በቂ ነው። ይህን ጠጥታችሁ ሞክሩ፣ ትወዱታላችሁ። የሞከራችሁም ካላችሁ አስተያየታችሁን ጻፉልኝ። ስለተከታተላችሁኝ እና ስለምታበረታቱኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ በሰላም ቆዩልኝ።